ሜካፕ አላለቀም እንዴ መቅደስ? አሁን ጨረስኩ እየጨረስኩ ነው። እኔ ምን ግን ምን አይነት ሜካፖች ነው ብዙ ጊዜ የምትጠቀም? ያ ኮች የሚመጡ ሜካፖች ነው የምጠቀም ብዙ ጊዜ ከፍቴ ጋር መሄደውን ይያየው። ወይ ግን ቸገራለሁ ቁጥሩን ብታይ ለማለት ለከለርሽ የሚመች አይነት? አዎ የብዙዎቻችን ችግር እሱ ይመስለኛል። አብዛኞቹ ከውጪ ስለሚመጡ ሜካፕ ምን ተሰራባቸው የኛን ከለር ለማምጣት በጣም እንቸገራለን። ከቅርብ ጊዜ ወዲህ ግን ያው ለዚህ መፍትሄ የሚሆን የተለያዩ ኢትዮጵያኖች ምርቶቹን ለሀበሻ ከለር ለኢትዮጵያ ከለር እንዲመች አድርገው ያመረቱት ነውና ከነዚህ መካከለ ደግሞ ብሌም ቢዩቲ በቅርቡ ወደ ገበያ ተቀላቅሏል። መልካም እንግዲህ እንዳልሽው ቆዳችን ያማከለኛነታችን ያማከለ ከሆነ ጥሩ አማራጭም ነው ማለት ነው። አዎ እሱን እንግዲህ ምን ምን ይዘው መተዋል የሚለውን ሊያ በመክፈቻ ስነ ስርዓቱ ላይ ተገኝታ ነበር እሱን ልታሳየን ነው። መልካም ታሽ ኳንደና ቆየሽ ዛሬ ብርታችሁ የምታስተዋውቁበት ቀን ነውና እንኳን ደስ አላችሁ። በጣም እናመሰግናለን። ፕሮዳክታችን ወደ 32 በላይ ፕሮዳክት አሉን ከፋውንዴሽን እስከ ሊፕ ላይነሩ ማለት ነው። ፋውንዴሽናችን ማለት ነው ሎንግ ዌር ነው ኤስፒኤፍ 15 አለው ሰንስክሪን ማለት ነው 15% ይከላከላል ፎር ኦል ስኪን ታይፕ የሚሆን ነው። እስከ 16 አይነት ሼዶች አሉን ማለት ነው። እንግዲህ ይሄን ይመስላል ሀበሻ ኮሌክሽን ነው የሀበሻ ቆዳ ተብሎ የተሰራ ነው ማለት ነው። አዎ እንግዲህ ከባድ ራት አለብኝ እንዲሁም የእናንተን ፕሮግራም እዛ ታደማለውና የቤታችን ቆንጆ ሜካፕ ስሪ። እሺ አመሰግናለሁ። ብሌን ቢዩቲ ለተጠቃሚዎች ምን አዲስ ነገር ይዞ መጣ? ብሌን ቢዩቲ አዲስ ዜና ይዞ የመጣው እንግዲህ እንደምታውቁት እኔ ስጀምረው የዛሬ 4-5 ዓመት በፊት ነው የጀመርኩት። በጣም ስራው ከባድ ነው። ምን አይቼ ነው ኢትዮጵያ ውስጥ በጣም ችግር አለ የፕሮዳክት ችግር በዛ ሰዓት። አሁን እንኳን ትንሽ ቀንሷል፣ ግን የነበረውን ችግር በማየት ነው ይሄን ብሌን ቢዩቲን የመሰረትኩት። የኢትዮጵያና የአፍሪካ የፋሽን ኢቨንት ፕሮሞተር ነሽና እንደነዚህ አይነት የሜካፕ ፕሮዳክቶች የሚያመጡት አስተዋጽኦ ታይዋለሽ? የፋሽን ሳምንት ነው ማዘጋጀው፣ ፋሽን ዲዛይነሮችን ነው ፕሮሞት ማረጋው። ከፋሽን ዲዛይነሮች ጋር ለማስተዋወቅ ሞዴሎች ያስፈልጋሉ። ከሞዴሎች ጋር ደግሞ ሜካፕም የተያያዘ ነው። ከብሌን ጋር ብዙ ሰርተናል። አዘ ሜካፕ አርቲስት ለኛ ኢቨንት ብዙ ሰርታለች ከዚህ በፊት። አሁን ደግሞ ይሄንን በራሷ በብሌን ብላ ብራንድ መጀመሯ በጣም ያስደስታል። አስፈላጊ ነው ለኢንዱስትሪው፣ መበረታታት አለበት። የተያያዘ ስለሆነ ከፋሽንም ጋር ብያምናለሁ። ከዛም ውጪ እና ኳሊቲ ያለው ደግሞ በኢትዮጵያ ብራንድ መሆኑ በጣም ደስ ይላል። የብሌን ቢዩቲ ልዩ የሚያደርገው አንደኛ
በኢትዮጵያ ስም የጠራኋቸው ፕሮዳክቶች አሉኝ። ሀበሻ ኮሌክሽን ብዬ የጠራሁት አለ። ሀበሻ ኮሌክሽን የሀበሻ ስሞችን የያዘና ጉኔ ሼባ የሚባል አይሻዶ አለኝ። ለየት የሚያደርገው እሱም ነው። የኢትዮጵያንም ለማስተዋወቅ ነው። በዚሁ አጋጣሚ የብሌን ቢዩቲ ብራንድ አምባሳደር ነች እና ምንድን ነው ብራንድ አምባሳደርነት? ብራንድ አምባሳደርነት ማለት ያው የካምፓኒውን ገጽታ መወከል ማለት ነው። ካምፓኒው መወከል ወይም ደግሞ ሊዲያና ሲባል ብሌን አለ፣ ብሌን ሲባል ደግሞ ሊዲያና አለ ማለት ነው። ፉል ሜካፕ ነው ይዘን የመጣነው። ፉል ፕሮዳክት ነው ብዛት ያላቸው ማለት ነው። 35 ሲሆኑ 35 ደግሞ በሼት ሲቆጠሩ ከመቶ በላይ ናቸው። ከዚህም የበለጠ በየጊዜው እናመጣለን፣ በየጊዜው አፕዴት እናደርጋለን ማለት ነው። እኔ ብዙ ጊዜ ሜካፕ ላይ ለነጮቹ የተሰራ ወይ ለነሱ ተስማሚ ቆዳ የሆኑ ፕሮዳክቶችን ገዝተን ስንጠቀም እኛ ደግሞ ጥቁር ስለሆነ ከከለራችን ጋር በጣም በደንብ አይሄድም ብዬ አስባለሁ። ማርኬቲንጉ ብሌን ቢዩቲ ልታስተዋውቂ ያሰብሽ? ያው ማርኬቲንግ ላይ ፕሮሞሽን ዋናው መሰረት ነው። ፕሮሞሽን ጋር ደግሞ አንድ ካምፓኒ ብራንድ አምባሳደር ሲቀጥር ወይም ደግሞ ኢንዶርስ ሲያደርግ ፕሮዳክቱን በጣም ጥሩ የሆነ ኢሜጅ አሳይተሽ፣ ለምሳሌ ወጣት ሴቶች ሊሆኑ ይችላሉ፣ በእኔ ኢንፍሉዌንስ ሊደረጉ የሚችሉ ሴቶች ሊሆናሉ። ስለዛ ይህንን ጥሩ የሜካፕ ፕሮዳክት ያው ኳሊቲውን የጠበቀ ተመጣጣኝ ዋጋ የሆነውን ፕሮዳክት ሌሎች ደግሞ እንዲጠቀሙት ኢንፍሉዌንስ ማድረግ ነው። በቀጣይ የምንጠብቀው አሁን ኦንላይን ላይ እንጀምራለን። በቅርብ ጊዜ በየሀገሩ እንዲደርስ እናደርጋለን ፕሮዳክታችንን። ከዛም ደግሞ በቀጣይ ትምህርት ቤቶች እንከፍታለን። የሜካፕ ትምህርት ቤት ትልቅ የሆነና ችግሩን መቅጠፍ የሚችል እንከፍታለን ትምህርት ቤቶች። በተለያዩ ደግሞ አለማቶች ብራንቻችን እናሰፋለን።